በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን በመላው አለም ሁሉ ያላችሁ እንደምን አላችሁ በአብ ስም አምኜ አብን ወላዲ ብዬ በወልድ ስም አምኜ ወልድን ተወላዲ ብዬ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ለአጠይቆታ አካላት ሶስትነትን ለማስረዳት በአካል ሶስት ለማለት በስም ሶስት በአካላት ሶስት በግብር ሶስት በኩነት ሶስት ብዬ በእዘዝ በአገዛዝ ይህና ለም በመፍጠር ፈጥሮ በማሳለፍ በባህሪ በህልውና በመለኮት አንድ አምላክ ጊዜ ብዬ የአራቱን ወንጌላውያን ስያሜ አሁን እናገራለሁ እግዚአብሔር አምላክ ባላችሁበት ሰላሙን ይስጣችሁ የአራቱ ወንጌላውያን በረከት ይደርባችሁ እነዚህ አራቱ ወንጌላውያን እንግዲህ የተሰየሙበት አራቱ እንስሳት የተባሉ ወይም አርባይቱ እንስሳ የሚባሉ አሉ እንግዲህ አሁን ያለንበት ዘመን ሁልጊዜ ይቀያየራል ስለዚህ አመታቱ ደግሞ ዘመናቱ በየአመቱ ስያም ያላቸው የማቴዎስ የማርቆስ የሉቃስ የዮሐንስ ተብለው ይሰየማሉ እነዚህ አርባይቱ ወንጌላውያን በአርባይቱ እንስሳ የሚመሰሉበትን ምስጢር ነው ዛሬ የምንመለከተው እነዚህ አራቱ ወንጌላውያን ማንማን ናቸው ቢሉ አራቱ ወንጌላውያን አንደኛው ማቴዎስ ነው ሁለተኛው ማርቆስ ነው ሶስተኛው ዮሐንስ ነው አደለም ሶስተኛው ሉቃስ ነው አራተኛው ዮሐንስ ነው ስለዚህ አራቱ ወንጌላውያን በዚህ መልክ ነው ያሉት አራቱ ወንጌላውያን የሚጽፏቸው ጽሁፎች ወንጌል ተብለው ተጠርተዋል የምስራች ማለት ነው ማቴዎስ ሀያ ስምንት ምዕራፍ ያህል የተከፈለው የማቴዎስ ወንጌል ነው በአስራ ስድስት ምዕራፍ የተከፈለው የማርቆስ ወንጌል ነው በሀያ አራት ምዕራፍ የተከፈለው የሉቃስ ወንጌል ነው በሀያ አንድ ምዕራፍ የተከፈለው የቅዱስ ዮሐንስ ወንጌል ነው ወንጌሉን የጻፉት አራት ሰዎች ናቸው ከየት ከየት ነው የተመረጡት የጌታ መቶ ሀያ ቤተሰቦች አሉ ሁለቱ ወንጌላውያን ከሐዋርያት ሲመረጡ ሁለቱ ወንጌላውያን ከሰባው ኢት ተመርጠዋል ማን ናቸው እስቲ ለራሳችሁ ሞክሩ ከወንጌላውያን ሁለት ናቸው ከሰባ አርድኢት ሁለት ናቸው ማን ማን ናቸው አራት ወንጌላውያን መጀመሪያ አውቀ ማቴዎስ ማርቆስ ሉቃስ ዮሐንስ ማነው ነው ከወንጌል ማነው ነው ካርዲት ነው ከወንጌላውያን ማነው ነው ካርዲት ማን ነው ከሐዋርያት ካርዲት አራቱም ከወንጌላውያን ናቸው መጀመሪያ ምክንያቱም አራት ወንጌል ጽፈዋል ስለዚህ ይሄ አያሻማ ማነው ነው ወንጌላዊ ከማን ነው አራቱም ወንጌላውያን ናቸው ማቴዎስም ወንጌላዊ ነው ማርቆስም ወንጌላዊ ነው ሉቃስም ወንጌላዊ ነው ዮሐንስም ወንጌላዊ ነው ትንሽ ላለበማችሁ ብዬ ነው እየተከታተላችሁ መሆናችሁን በደንብ አርጋችሁ እንድትይዙትም ስለምፈልግ ነው ማን ነው ከሐዋርያት ካላችሁ ሁለቱ ናቸው የመጀመሪያው ወንጌላዊና የመጨረሻ ወንጌላዊ ስማቸውን አውቃችኋል የመጀመሪያው ማን ነው ዮሐንስ ወንጌል አይደለም አሁንም የመጀመሪያው ወንጌል ማን ነው ማቴዎስ የመጀመሪያው ጸሐፊ ማቴዎስ ነው አራተኛው ወንጌል ጸሐፊ ዮሐንስ ነው ስለዚህ ከአስራ ሁለቱ ሐዋርያት ከተመረጡት ውስጥ በማቴዎስ ምዕራፍ አስር ላይ የምታዋቸው የመጀመሪያው ወንጌል ጻፊ ማቴዎስ ነው አራተኛው ወይም የመጨረሻ ወንጌል ጻፊ ዮሐንስ ነው ሁለቱ ከአስራ ሁለቱ ሐዋርያት ናቸው ከሰባ ሁለቱ አርድት የሚባሉት ማርቆስና ሉቃስ ናቸው ማርቆስና ሉቃስ ደግሞ እዛው ላይ እንደምታውት ሌሎችን ሰባዎችን ሾመ ሲል ሰባ ሁለት ሰዎች ሲሾሙ ከሰባ ሁለቱ አርድኢት ከተባሉት ረዳቶች ለሐዋርያት ሆነው ከመጡት ክብራቸው ከነሱ ያላነሰ ሁለቱ ደግሞ ማርቆስና ሉቃስ ናቸው የአራቱም ቅዱሳን በረከት በእናንተ ላይ ለዘላለም ይደር አራቱ ወንጌል በሐዋርያቱ ለምን አላጻፈም አራቱ ወንጌል ወይ በሰባ አርዲት ለምን አላጻፈም ቢሉ ክብራቸውን አንድ መሆኑን ሊገልጽ በወንጌላውያኑ ሐዋርያት ብቻ ቢሆኑ ሰባ ሁለቱን አርዲት እናንተማ ምን ትርጉማላችሁ መለፍለፍ እንጂ መጻፍ አትችሉ ይሏቸዋል ከሰባ ሁለቱ አርድ ኢት ብቻ ቢያደርግ ደግሞ አራቱንም ጸሐፊ ጸሐፍት ወንጌላውያኑን እናንተ እንደው ዝንብላችሁ እንጂ እነዚህ ናቸው እንዳይሉ የሁሉንም ክብር ለመግለጥ አድርጎታል ዛሬ አሁን የመጣሁት የዛሬው ትምህርታችን እንደነገርኳችሁ አራት ወንጌላውያን በአርባኢቱ እንስሳ የተመሰሉበትን ስለምናይ ነው አራት እንስሳት ያልኳችሁ ጸወር መንበር የሚባሉ በሰማይ የእግዚአብሔርን ዙፋን የሚይዙ ናቸው እነዚህም አንደኛ ገጸ ሰብ የሰው ገጽ ሁለተኛ ገጸ አንበሳ ሶስተኛ ገጸ ላይም አራተኛ ገጸ ንስር ናቸው እነዚህ ገጸ ብእሲ ገጸ አንበሳ ገጸ ላሂም ገጸ ንስር በሰማይ የስላሴን ዙፋን የሚሸከሙ ናቸው አራቱ ወንጌላውያን በነዚህ ስያሜ ተሰይመዋል ማቴዎስ ገጸ ብእሲ ተብሏል ማርቆስ ገጸ አንበሳ ተብሏል ሉቃስ ገጸ ላሂም ተብሏል ዮሐንስ ገጸ ንስር ተብሏል ማቴዎስ ገጸ ብእሲ ለምን ተባለ ማርቆስስ ገጸ አንበሳ ለምን ተብሎ ተሰየመ ሉቃስስ ገጸ ላሂም የተባለበት ምክንያቱ ምንድን ነው ገጸ ንስር መባሉ ከምን ምስጥር የተነሳ ነው አንደኛ ወንጌላዊ ማቴዎስ ገጸ በእሲ የሰው ገጽ ማቴዎስ ወንጌሉን ሲጽፍ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ወልደ ዳዊት ወልደ አብርሃም ብሎ ከሰማይ ሰማያት ወርዶ መወለዱን ሰው መሆኑን አብዝቶ ከሌሎቹ አስፍቶ ከሌሎቹ ስለሚጽፍ የአምላክን ሰው የመሆን ምስጢር ስለሚናገር ሰማይ ባለው ጸወርተ መንበር ከተባሉት አርባኢቱ እንስሳ በገጸ ብእሲ ማቴዎስ ተመስሏል ሰውነቱን አጉልቶ አስፍቶ ይጽፋልና ሁለተኛው ገጸ አንበሳ የተባለው ማርቆስ ነው ማርቆስ ደግሞ ገጻን በሳይ የተባለበት ምክንያት አንድ የይሁዳ በሳ የኢየሱስ ክርስቶስን ነገሩን አምልቶ አስፍቶ ስለ ጻፈና ሁለተኛ የመጀመሪያ ሀገር ስብከቱ ግብፅ ነው ግብፅን የሰበከሱ ነው በግብፅ የበሬ አምልኮ የላም አምልኮ በየቦታው ተቀርጾ ላምና በሬ ያመልኩ ነበር ማርቆስ ገብቶ ጌታ መድኃኒታችን ኢየሱስ ክርስቶስ የይሁዳ አንበሳ ከጽንስ ስተ እርገት ያደረገውን ተአምራት ገልጦ ቢያስተምራቸው ዳግም መምጣቱን ቢነግራቸው አምነው ተጠምቀዋል ለላምና ለበሬ አንበሳው አንበሳ ጌታው አንበሳ እንደሆነ ማርቆስ ያን ከንቱ ጣዖት አጥፍቷልና የይሁዳ አንበሳ ኢየሱስ ክርስቶስን ወንጌል ሰብኳልና ማርቆስ ዛአንበሳ ተብሎ ይጠራል ወሉቃስ ዘላሂም እንላለን ሉቃስ ደግሞ በንቦሳ ተመስሏል ገጸ ላሂም ያል ገጽ አለው የተባለ የተመሰለ ሦስተኛው የወንጌል ጸሐፊ ከ የሆነው የሐዋርያት ሉቃስ ነው ቅዱስ ሉቃስ ለምንድን ነው በንቦሳ የተመሰለው ካላችሁ ማቴዎስ የማይጽፈውን ማርቆስ ያላነሳውን ዮሐንስ ያልመዘገበውን የጠፋውን ልጅ ታሪክ የጻፈ ሉቃስ ብቻ ነው ያ ካአባቱ ገንዘብ ለምኖ ድርሻይን ስጠኝ ብሎ እንዳሻው ሄዶ የበተነ ከጋለሞቶች ጋር ገንዘቡን ጨረሰ አሳማ ጠባቂ ስተመሆን ከሚበሉትም እስተመብላት ተመኘ ኋላ ግን ወደ አባቱ ተመለሰ እንደ ማያተኞች እንደ አንዱ ቁጠረኝ ልጅ ልባ ላይ ገባ በሰማይ በምድር በድያhallሁ ብሎ ወደ አባቱ የመጣውን ብላቴና ያስታውሰናል። አባቱም ከሩቃየው ልጄ ጠፍቶ ነበር ተገኝቷል ሞቶ ነበር ህያው ሆኗል ልብሱ እጠቡት ነጭ አልብሱት ለጣቱ ቀለበት ለግሩጫ ማርጉለት አምጡ የሰባውን ፍሪዳም ሰውለት ብሎ የሰባውን ፍሪዳም ቦሳ የሰውለትን ሚስጥሩ ለእኛ ለሀጤተኞቹ ለበደለኞቹ በሰማይም በገነትም በምድርም በዚች በምድረፍ አይድ የበደል ነውን እኛን የሰው ልጆች ጠፍተዋል ላግኛቸው ሞተውብኛል ሕያው ላድርጋቸው ብሎ ከሰማይ ሰማያት ድረስ የመጣ ስጋውና ደሙን የሰጠን እንግዲህ መድኃኒታችን ኢየሱስ ክርስቶስ ነው ይህን ወንጌል ይጽፋ ሉቃስ ስለዚህ ገጸም ቦሳ ተብሎ ተመሰለ አራተኛው ወንጌላዊ ዮሐንስ ወልደ ነው የቅዱስ ዮሐንስ ወልደ ነጎድጓድ የወንጌል አጻጻፉ ይለያል ሦስቱ ወንጌላውያን በሰንጠረዥ ይመሳሰላሉ ሲናፕቲክ ጋስፕልስ ተብሎ ብዙ ጊዜ በውጭው ዓለም ሲነገር የምትሰሙት ሦስቱን ነው ዮሐንስ ግን ለየት ያለ ነው ንስር ራሱ ስታውት ገጸ ንስር የተመሰለው ንስር ለየት ይላል አንበሳ ሰው ላም በመሬት ይራመዳሉ በአየር ላይ አይበሩም ክንፍ የላቸውም ንስር ግን በምድርም ላይ ይበራል ይሽከረከራል በአየርም ይበራል በምድርም ይሄዳል በአየር ይወጣል ይከንፋል በምድርም በእግሩ ይሄዳል በምድር ይሽከረከራል በአየር ይበራል ለየት ይላል ሁለቱንም ዮሐንስ ወንጌላዊ ለምን በዚህ ተመሰለ በገጸ ንስር ገጸ ንስር ንስር አይኑ በጣም ይነገርለታል ሩቅ ያል ይባላል በሳይንስ እንደውም እስከ አራት ማይልስ ድረስ ያያል ይላል ይህ እንግዲህ ወደ ስድስት ነጥብ አምስት ወደ ሰባት ኪሎ ሜትር የሚጠጋ ያህል ማለት ነው አይ ሆኖ ትንሿ ነገር ቅንጣት ከምድር ያያታል ይላል ዮሐንስም ምድር ሆኖ ቀና አብሎ አይቶ በሰማይ እንደሚበረው የእግዚአብሔርን የቀደመ ህልውናው አኗኗሩን ሊነግረን ወንጌሉን ሲጀምር ቀዳሚሁ ቃል ብሎ በመጀመሪያ ቃል ነበረ ቃል በእግዚአብሔር ዘንድ ነበረ ብሎ ያንን ሰማያዊ የነበረውን ህልውናውን ሊናገር ጀመረ ኋላ ግን እንዳልቻለ መላእኩ ከነገረው በኋላ የጌታን ምድራዊ ነገሩን ያደረገውን አምላክነቱን አጉልቶ ይነግረናል ስለዚህ ቅዱስ ዮሐንስ በንስር ተመስሏል ንስር በምድር እንደሚሽከረከር የምድሩን አልቀረው በአየር እንደሚበር ሰማያዊ ልደቱንም ነግሮናል እና ቅዱስ ዮሐንስ በዚህ ተመስሏል ስንት ወንጌላውያን አሉ አራት ማን ማን ናቸው አንደኛው ማቴዎስ ሁለተኛው ማርቆስ ሶስተኛው ሉቃስ አራተኛው ዮሐንስ ማቴዎስ በማ ይመሰላል በገጸ ብእሲ ሰውነቱን አጉልቶ ስለሚጽፍ ማርቆስ በማይመሰላል በገጽ አንበሳ የይሁዳ አንበሳ ይሰብ ይሰብካል አንድም የላምን ጣዖት አምልኮ ከግብፅ አጥፍቷል ሶስተኛው ወንጌላዊ ሉቃስ ለምን በገጸ ቦሳ ተመሰለ በሁለት ምክንያት አንድ ጨምርላችኋሉ አሁን አንደኛውን ታውቃላችሁ አንደኛው ምንድን ነው የጠፋውሉ ታሪክ እሱ ብቻ ስለሚጽፍ ሌላው ግን ምንድን ነው በከብቶች በረት አድግና ላይ ምስትንፋሳቸውን ገበሩለት ብሎ የጻፈው እሱ ስለሆነ አራተኛ ወንጌላዊ ማን ነው ቅዱስ ዮሐንስ ቅዱስ ዮሐንስ በምን ተመሰለ በንስር ለምን አንደኛው የሰማያዊ ልደቱን ሁለተኛ የምድራዊውንም ይነግረናልና የነዚህ የአርባየቱ እንስሳት ግብራቸው በሰማይ ምንድነው ነው ገጸ ብእሲ ለሰው ይጸልያል ለሰው ይለምናል በላይ ያለው ናቸው እነዚህ መላእክት ናቸው በሰማይ አርባቱ እንስሳት መላእክት ናቸው ያ መልአክ ሁልጊዜ ለሰው ልጆች የሚለምነው ገጸ በእሲ ነው ገጸ አንበሳው ለአራዊት ነው የሚለምንላቸው አራዊት ሁሉ እኮ የእግዚአብሔር ፍጥረት ናቸው እኮ ይገርማል ለአራዊት ይጸለያል ሶስተኛው ገጸ እንስሳ ነው ገጸ እንቦሳ ነው ገጸ ላሂም ነው ያ እሱ ደግሞ ለእንስሳት ይጸልይላቸዋል አራተኛው ዮሐንስ ነው ገጸ ንስር ነው ለአዋፉ ሁሉ ይጸለያል የኦርቶዶክስ ቤተ ቤተክርስቲያናችን የወላችሁ እንዲህ ናት እንግዲህ እነዚህ ሁሉ ይጸለይላቸዋል ይሄ ሲገባን እኮ ነው ሃይማኖት ገባን የምንለው ለአራዊት እንደሚጸለይ ታውቁ ነበር ለእንስሳት እንደሚጸለይ ረ ለአየሩስ እንደሚጸለይ በእንተ ቅድሳት የሚለውን ጸሎት ጊዜ እሱ ብቻ ስቲ ስሙት ትላቸዋል ስለ ዝናብ እንደሚጸለይ ማን ነው ስለ ዝናብ የጸለይ ዛሬ ከኦርቶዶክስ ተዋህዶ ቤተ ክርስቲያን ውጪ እስቲ ሌላ እምነት ይህን የተከታተላችሁኝ ካላችሁ በሌላ እምነት ያላችሁ ሰዎች እስቲ ስለ አራዊት ዛሬ የጸለያችሁ ከኦርቶዶክስ ውጭ እስቲ ስለ እንስሳ የጸለያችሁ እስቲ ስለ ውሃ የጸለያችሁ እስቲ ስለ አየር የጸለያችሁ እስቲ ስለ ምድር ፍሬ የጸለያችሁ እኛ ጋር ለሞተ ሁሉ ይጸለያል ለሞተ መጸለይ ትነቅፉን አላችሁ አሁን ስለ ሞተ ሰው ስንጸለይ ስጋውን የሞተ እኮ ነፍሱ እኳ አልሞተችም አያችሁ ኦርቶዶክስ ቤተክርስቲያናችን ይችናል አራቱ ወንጌላውያን የተሰየሙበትም በዚህ ነው የምንጀምረውን ደሞ ዘመን የተቀደሰና የተባረከ ያድርግልን የአራቱ ወንጌላውያን በረከት በሁላችሁ ላይ ይደር የአራቱ እንስሳት ወይም የአርባይቱ እንስሳት የተባሉት የአርባኢቱ መላእክትም በረከትና ጸጋ በእናንተ ላይ ይደር ክፉ መቤት የድንግል ማርያም በቀኝ በግራ ትቁምላችሁ ከፊት ትምራችሁ ከኋላ ትከተላችሁ በልቡናችን ከልጇ ጋር ነግሳ ዘላለም ትኑር ዘመኑን ደግሞ ወደሚቀጥለው በሰላም ያሸጋግረን ሰላም ለዓለም ሁሉ ክርስቶስ ያድለን አሜን እግዚአብሔር ይባርካችሁ ፊቱንም ያብራላችሁ አሜን